ሄይ ጋይስ ታጀው ጸጋነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። ሃይ ጋይስ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ዛሬ የምናየው ስለ ዴታ ታይፕስ ኤንድ ዜር ሪፕሬዘንቴሽን ነው። ቻፕተር 2 ማለት ነው። ቻፕተር 2 ጀምረናል ስለ ዴታ ሳይንስ ማለት ነው። ፓርት 1 እንግዲህ ይህ ቻፕተር በፓርት ነው እየከፋፈልን የምናየው። ፓርት 1 ላይ ስለ ዴታ ታይፕ ኢንትሮዳክሽን አንድ ቪዲዮ ሰርቻለሁ። እሱን ተመልሳችሁ ማየት ትችላላችሁ። ኤንድ ኦልሶ ተከታታይ ቪዲዮዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ፣ ሼር በማድረግ የደወል ምልክቷን ኦል የምትለዋ ላይ ክሊክ በማድረግ ሁሉንም መለቃቸውን ቪዲዮዎች አፕሎድ የማደርጋቸው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ዴታ ታይፕስ ሪፕሬዘንቴሽን ወደሚለው ፖይንት ነው የምንጀምረው ማለት ነው። ኦኬ what does mean data types? What does mean data types? The data we have seen in the previous video. Data means it is arrow facts and figures that used for solving some problems, and we can collect data from different data sources ብለናል። እንግዲህ እሱን ካየን በኋላ ዴታ ታይፕስ ማለት ምን ማለት ነው፣ እንዴት ነው ሪፕሬዘንት የሚደረገው የሚለውን ደግሞ ዛሬ የምናየው ይሆናል ማለት ነው። ኦኬ ዴታ ታይፕስ ማለት it is an attribute of data የዴታ አትሪቢዩት ነው that used for what the compiler or interpreter that identifies which data has been given by the programmer ማለት ነው። ስለዚህ አሁን እንግዲህ ሞስትሊ የኮምፒውተር ሳይንስ ፊልድ የሚባሉ ብዙዎቹ ፕሮግራሚንግ ኮርሶች ናቸው። ስለዛ ፕሮግራም እንጽፋለን። ብዙዎቻችን ስለ ሲ ፕላስ ፕላስ የምታውቁ ፋሚሊያር ነን። ሲ ፕላስ ፕላስ ማለት እንግዲህ ኦልሞስት ሁሉም ፓርት ማለት ይቻላል ፕሮግራም ነው የሚጻፈው። ያን ፕሮግራም ስንጽፍ ምን አይነት ፕሮግራም ነው የምንጽፈው ደግሞ የምንጽፈውን ፕሮግራም ለኮምፒውተሩ መናገር መቻል አለብን። ይህን አይነት ፕሮግራም ጽፈናል፣ ስለ ቁጥር ነው ኦር ደግሞ ምን አይነት ዴታ ነው የምንወስደው፣ ቁጥር ነው ኦር ካራክተር ነው የምንወስደው ኦር ደግሞ ዴሲማል ነምበሮችን ነው የምንወስደው ኦር ኤኒ ታይፕስ ኦፍ ስትሪንግ ነው የምንወስደው፣ የትኛውን ዴታ እንደምንወስድ ለኮምፒውተራችን መናገር መቻል አለብን። ዴታ ታይፕ ማለት እንግዲህ እሱን የምንነግርበት ሜተድ ነው ማለት ነው። ለምሳሌ ቁጥር እንደ ኢንፑት የምትወስዱ ከሆነ ያን ቁጥር እኔ ቁጥር ወስጃለሁ ብላችሁ ለኮምፒውተሩ ትነግሩታላችሁ ማለት ነው። በምን አማካኝነት? በዴታ ታይፕ አማካኝነት ማለት ነው። ዴታ ታይፕ ማለት ባጭሩ የምንጽፈውን የምንሰራውን ስራ ለኮምፒውተራችን የምንነግርበት መንገድ ነው ማለት ነው። እንግዲህ በተለያየ መንገድ መናገር እንችላለን። ዲፔንድ ኦን አወር ኮንቴክስት ኦር ዲፔንድ ኦን አወር ኢንፑትስ ማለት ነው። ኦኬ እሱን ካልን በኋላ እንግዲህ ዴታ ታይፕስ ካን ቢ ዲስክራይብድ ፍሮም ዲፈረንት ኦር ዳይቨርስ ፐርስፔክቲቭስ ማለት ነው። በተለያየ ፐርስፔክቲቭ እንግዲህ ዲስክራይብ ይደረጋል ወይ ደግሞ ክላሲፋይድ ይደረጋል ማለት ነው። እንግዲህ ሁለት አይነት ፐርስፔክቲቮች አሉ። አንደኛው ዴታ ታይፕስ ፍሮም ፕሮግራመር ፐርስፔክቲቭ ማለት ነው። እንግዲህ ፕሮግራመር ማለት የዚህ የኮምፒውተር ሳይንስ ዲፓርትመንት ወይ ደግሞ ኦልሞስት ኮምፒውተር ሳይንስ ላይ የሚሰሩ ሰዎች ፕሮግራመር ነው የሚባሉት፣ ፕሮግራም የሚጽፉ ሰዎች ማለት ነው። እነሱ በእነሱ ፐርስፔክቲቭ ወይ ደግሞ በእነሱ እይታ ዴታ ታይፕ በተለያየ መንገድ ክላሲፋይድ ይደረጋል ማለት። ሌላኛው ደግሞ ዴታ ታይፕስ ፍሮም ዴታ አናላይሲስ ፐርስፔክቲቭ ማለት ነው። ይሄ ሞስትሊ ሪሰርች የሚሰሩ ሰዎች ሪሰርቸሮች ናቸው። እንግዲህ ዴታ አናላይዝ የሚያደርጉ ሰዎች በዛ መንገድ ዴታን ክላሲፋይድ ያደርጋል። በተለያየ በእነሱ ቪው ደግሞ በእነሱ እይታ ዴታን ክላሲፋይድ ያደርጉታል ማለት ነው። ዴታን ዲስክራይብድ የምናደርገው በሁለት አይነት ፐርስፔክቲቭ ነው። አንደኛ ዴታ ታይፕስ ፍሮም ፕሮግራመር ፐርስፔክቲቭ ኤንድ አናዘር ዋን ዴታ ታይፕስ ፍሮም ዴታ አናላይሲስ ፐርስፔክቲቭ ማለት ነው። ኦኬ አሁን
አንደኛው ምንድነው ዴታ ታይፕስ ኢን ፕሮግራመር ወይ ደግሞ ፕሮግራሚንግ ፐርስፔክቲቭ ማለት ነው። ሶ እንግዲህ በዚህ ፐርስፔክቲቭ ዲፈረንት ታይፕስ ኦፍ ዴታ ታይፖች አሉ ማለት ነው። የመጀመሪያው ኢንቲጀር ዴታ ታይፕ ማለት ነው። ኢንቲጀር እንደምንለው እንግዲህ ሆል ነምበርስ ለምሳሌ ፍሮም ኔጌቲቭ ቱ ፖዚቲቭ ነምበርስ ማለት ነው። ዊዛውት ኤኒ ፍራክሽን ነምበርስ ማለት ሆል ነምበርስ ለምሳሌ -1 -2 0 1 2 3 እስከ ኢንፊኒቲ ድረስ ይሄዳል። ይሄኛውም ማይነስ አንስቶ እስከ ኢንፊኒቲ ድረስ የሚሄዱ ነምበሮችን ዊዛውት ኤኒ ፍራክሽን ነምበር የምንጠቀማቸው ቁጥሮች ምን ይባላሉ ማለት ነው? ኢንቲጀር ዴታ ታይፕ ይባላሉ ማለት ነው። ሶ ኢት ዩዝድ ቱ ስቶር ሆል ነምበርስ ማለት ማቴማቲካሊ ነውናስ ኢንቲጀርስ የምንላቸው በተለምዶ ኢንቲጀርስ የሚባሉት እነኚህ ምንድናቸው ማለት ነው? ኢንቲጀር ዴታ ታይፕ ይባላል ማለት ነው። ሶ እንዴት ነው በኢንቲጀር ዴታ ታይፕ እንዴት ነው የምንጠቀመው የሚለውን ደግሞ እንዴት አድርገን ዲስክራይብ እናደርጋለን። ኢንቲጀር ዴታ ታይፕ ዲፋይንድ አስ ኢንት ማለት ነው። ኢንት ማለት እንግዲህ ኢንቲጀር ዴታ ታይፕ ማለት ነው። ሶ ኮምፒውተር ላይ ኢንቲጀር ብለን ሳይሆን የምንጠቀመው ኢንት ብለን ነው ማለት። ስለዚህ ይቺ ኢንት የምትለው ቢልቲን ፋንክሽን ነች ማለት ነው። ቢልቲን ፋንክሽን ማለት ፕሪዲፋይንድ የሆነ ፋንክሽን ነው ማለት። ለምን ፐርፐዝ? ለኢንቲጀር ፐርፐዝ። ስለዚህ ማሽኑ ወይ ደግሞ የምንጠቀመው ኮምፒውተር ይችን ኢንት ካልን በኋላ ኢንት ስንል ምን ያደርጋል ማለት ነው? ኮንሲደር የሚያደርገው ኢንቲጀር ዴታ ታይፕ እንደተጠቀምን ነው ኮንሲደር የሚያደርገው ማለት። ስለዚህ ኢንት ማለት ለኢንቲጀር ዴታ ታይፕ የምንጠቀምበት የዴታ ታይፕ ነው ማለት ነው። ኦኬ ፎር ኤግዛምፕል አሁን ኮምፒውተር ላይ ወይ ደግሞ ፕሮግራም ስጽፉ ኢንት ኤክስ ኢዝ ኢኳልስ ቱ 3 ካላችሁ ኦር ኢንት ዋይ ኢዝ ኢኳልስ ቱ -10 ካላችሁ ይሄ ምንድነው ማለት ነው? ኢንቲጀር ዴታ ታይፕ ነው ማለት ነው። ሶ እነኚህ ቫሪያብሎች ለምሳሌ ኤክስ ቫሪያብል ነው ወይ ደግሞ ኤክስ ኢኳልስ ቱ 3 ካልን በኋላ ሶ የኢንት ያልነው ዴታ ታይፕ ነው፣ ኤክስ ያልነው ቫሪያብል ነው፣ 3 ደግሞ ቫሊዩ ነው ማለት ነው። ሶ ይሄኛውም ኢንት ዋይ ያልነው ዋይ ኢንት ዴታ ታይፕ ነው፣ ዋይ ቫሪያብል ነው፣ -10 ያልነው ደግሞ ቫሊዩ ነው ማለት ነው። ስለዚህ ኢንቲጀር ዴታ ታይፕ በዚህ መንገድ የተለያዩ ቫሊዩዎችን ዊዛውት ኤኒ ፍራክሽን ነምበር መስጠት ትችላላችሁ ማለት ነው። ኦኬ ሶ ኢንቲጀር ዴታ ታይፕስ የምንላቸው ለምሳሌ ከየት ጀምሮ ነው እንግዲህ ኢንት ኢዝ ኢኳልስ ቱ ብለን ዶት ያልነው እንግዲህ ማይነስ ቁጥሮችን ወደኋላ -4 -5 -6 እያለ ይሄዳል ማለት ነው። ዘን ከዜሮ ጀምሮ ደግሞ 0 1 2 3 4 5 6 7 እያለ ይቀጥላል ማለት ነው። እነኚህ ምን ይባላሉ ማለት ነው? ኢንቲጀር ዴታ ታይፕስ ይባላል። ፍሮም ፕሮግራሚንግ ወይ ደግሞ ፕሮግራመር ፐርስፔክቲቭስ ማለት ነው። ኦኬ ይሄኛው አንደኛው የዴታ ታይፕ ነው። ሁለተኛው ደግሞ ምንድነው? ቡሊያንስ ዴታ ታይፕ ወይ ደግሞ ቡሊያን ዴታ ታይፕ የሚባለው ነው። እንግዲህ ይሄ ቡሊያን ዴታ ታይፕ የሚጠቅመው ምንድነው? ሁለት አይነት ቫሊዩዎችን ነው የምንወስደው እዚህ ጋር። ለምሳሌ ኢንቲጀር ላይ ብዙ አይነት ቫሊዩ መውሰድ እንችላለን። ግን in the case of boolean we have to take only two values either true or false value ማለት so this boolean data type used for store true or false values ማለት ነው። ሁለቱን true or ደግሞ false የሚባል ቫልዩዎችን ስቶር ማድረግ ከፈለግን እነሱን ዴታ ታይፕ የምንጠቀምበት መንገድ ምንድነው ማለት ነው? ቡሊያን ዴታ ታይፕ ይባላል ማለት ነው። so it is used to represent restricted to one of the two values either true or false ማለት ነው። so ይሄ ቡሊያን ዴታ ታይፕ የሚባለው ትሩ ኦር ፎልስ ቫልዩዎችን ዲክላር ለማድረግ ስፔሻሊ if you are writing program then you have to use boolean to represent or to declare true or false value ነው። true or false ቫልዩዎችን ዲክላር ለማድረግ ወይ ደግሞ ስቶር ለማድረግ የሚጠቅመን የዴታ ታይፕ አይነት ምንድነው ማለት ነው? ቡሊያንስ ዴታ ታይፕ ማለት። እንዴት ነው ዲፋይን የምናደርገው ነው ደግሞ ቡሊያን ዴታ ታይፕ ካን ቢ ዲፋይንድ አስ ቡል ማለት ነው። BOOL ማለት ሶ ቡል ካላችሁ then ይሄ ምን ያመለክታል ማለት ነው? ቡሊያን ዴታ ታይፕ either true or false value ለመውሰድ ያገለግለናል ማለት ነው። እንዴት ዲክላር እናደርጋለን የሚለውን ደግሞ ምንድነው? ቡል ኢዝ ኢኳልስ ቱ ኤክስ ኢዝ ኢኳልስ ቱ ትሩ ማለት ቡሊያን ቡል የሚለው ዴታ ታይፕ ነው። ኤክስ ቫሪያብል ነው። ትሩ የሚለው ደግሞ ቫልዩ ነው። ደግሞ ቡል ዋይ ኢዝ ኢኳልስ ቱ ፎልስ ካልን ፎልስ ቫልዩ ነው። ያ ማለት ቡሊያን ቫልዩ ነው። ለዋይ ቫሪያብላችን ነው ማለት ነው። ኦኬ ሶ ምን እንዴት አድርገን ዲክለር ማድረግ እንችላለን? እንግዲህ ቡል ትሩ ካል ትሩ ኦር ቡል ፎልስ ማለት። ስለዚህ እነኚህ ሁለቱም ቫልዩዎች ስቶር ለማድረግ ወይ ደግሞ ሪፕሬዘንት ለማድረግ የምንጠቀምበት የዴታ ታይፕ
አይነት ምንድነው ማለት ነው? ቡሊያን ዴታ ታይፕ ይባላል ማለት ነው። ሶ ኢን ዘ ኬዝ ኦፍ ኢንቲጀር ዊ ሃቭ ሜኒ ቫሉስ ማለት ነው። ኢን ዘ ኬዝ ኦፍ ቡል ግን ኦንሊ ዊ ሃቭ ቱ ቫሉስ አይዘር ትሩ ኦር ፎልስ ቫሊዩ ነው የሚኖረን ማለት ነው። ይህ ነው እንግዲህ የቡሊያን ጥቅሙ ደግሞ ቡሊያን ዴታ ታይፕን የምንጠቀምበት መንገድ በዚህ ወይ መጠቀም እንችላለን ማለት ነው። ኦኬ ሶ ሌላኛው እና ሶስተኛው ምንድነው? ካራክተር ዴታ ታይፕ የሚባለው ነው። እንግዲህ ይህ ካራክተር ዴታ ታይፕ ብዙ ቫሊዎችን ምን ማድረግ እንችላለን? ሪፕሬዘንት ሊያደርግልን ይችላል። በት አት ኤ ታይም used for represent only single value ማለት ነው። so this character data type used to store a single characters ማለት single character only for example a ከሆነ a b ከሆነ b ብቻ c ከሆነ c or d ከሆነ d or e ከሆነ e ማለት ነው። ስለዚህ ካራክተር ዴታ ታይፕ ካን ቢ ዲፋይንድ አስ ካር ማለት ነው። ካር ካልን ካራክተር ዴታ ታይፕ እንደሆነ ማሽኑ አንደርስታንድ ያደርግልናል ማለት ነው። ሶ ፎር ኤግዛምፕል ካር ኢዝ ኢኳልስ ቱ ካር ኤክስ ኢኳልስ ቱ ኤፍ ካልን በሲንግል ኮት ውስጥ ማስቀመጥ አለብን ማለት ነው። ሶ ኢን ዲስ ኬዝ ኮምፒውተሩ አንደርስታንድ የሚያደርገው ዴታ ታይፓችን ካር እንደሆነ ቫሊዩ ደግሞ ይሄ ቫሪያብላችን ኤክስ ነው። ደን ኤፍ ያልነው ቫሊዩ ነው ማለት ነው። ያ ቫሊዩ የት ላይ ነው ስቶር የሚደረገው? የኤክስ ቫሊዩ ላይ ደግሞ የኤክስ ሜሞሪ ሎኬሽን ላይ ስቶር ይደረጋል ማለት ሶ ካር ዋይ ኢዝ ኢኳልስ ቱ ኤም ካል ሶ ኤም ምንድነች? ቫሊዩ ነች። ዋይ ቫሪያብል ነች። ካር የሚለው ዴታ ታይፕ ካራክተር ዴታ ታይፕ ነው። ሶ ዲስ ካራክተር ዴታ ታይፕ ዩዝድ ፎር ዋት ስቶሪንግ ሲንግል ካራክተርስ አት ኤ ታይም ማለት ነው። ሶ ይሄ ነው እንግዲህ ካራክተር ዴታ ታይፕ የሚለው እንግዲህ የተለያዩ ቫሊዎችን ሪፕሬዘንት ሊያደርግልን ይችላል። ለምሳሌ ካራክተር ኢዝ ኢኳልስ ቱ ካር ኢዝ ኢኳልስ ቱ ዋይ ኢዝ ኢኳልስ ቱ ኤ ኦር ካር ኢዝ ኢኳልስ ቱ ካር ኤክስ ኢዝ ኢኳልስ ቱ ኤ ኦር ካር ዜድ ኢዝ ኢኳልስ ቱ ሲ እያላችሁ የፈለጋችሁትን ቫሊዩ ዲፔንድ ኦን ዩር ኮንቴክስት ዲፋይን ማድረግ ይቻላል ማለት ነው። ሶ ይህ ካራክተር ዴታ ታይፕ የሚባለው ሪፕሬዘንት የሚያደርግልን ወይም ደግሞ ስቶር የሚያደርግልን ሲንግል ቫሊዩ አት ኤ ታይም ነው ማለት ነው። ይህኛው ሶስተኛው የዴታ ታይፕ አይነት ነው እንግዲህ። ኦኬ ሶ ሌላኛው ምንድነው? ፍሎቲንግ ነምበር ዴታ ታይፕስ የሚባለው ነው እንግዲህ። ፍሎት የምንለው ፍራክሽን ነምበርስ ማለት ነው። ፍራክሽን ደግሞ ዴሲማል ነምበርስ ናቸው፣ ሪል ነምበርስ የሚባሉት ማለት ነው። ሶ ፍሎቲንግ ነምበርስ or floating number data type is used to store real numbers ማለት ነው። so fraction numbers ለምሳሌ 3.5 4.4 4.02 or 0.123 ያላችሁ እንደዚህ አይነት ቫልዩዎችን ስቶር ለማድረግ የሚጠቅመን የዴታ ታይፕ አይነት ነው ማለት ነው። ሶ ፍሎት ዴታ ታይፕ ካን ቢ ዲፋይንድ አስ ፍሎት ማለት ነው። እንግዲህ ፍሎቲንግ ነምበር ዴታ ታይፕ የሚባለው ሪፕሬዘንት የሚደረገው ደግሞ ኮምፒውተሩ አንደርስታንድ የሚያደርጋት ፍሎት የምትለዋን ነው ማለት። ስለዚህ ፍሎት ብላችሁ በዚህ መንገድ ዲክላር ማድረግ ይቻላል። ፍሎት ኤክስ ኢኳልስ ቱ ማይነስ 2.4 ኦር ፍሎት ዋይ ኢኳልስ ቱ 4.02 ኦር ፍሎት ዜድ ኢኳልስ ቱ 3.14 የፈለጋችሁትን ቫልዩ ዲፋይን ማለት ትችላላችሁ። እሺ የዚህንና የፍሎቲንግ ነምበር ዴታ ታይፕስ እና የኢንቲጀርን ዲፈረንስ በምናይበት ጊዜ ዲፈረንሳቸው ይሄኛው ፍራክሽን ነምበር ዊዝ ለምሳሌ ማይነስ 2.4 ያለው ፍራክሽን ነምበር ነው እንግዲህ። ያኛው ግን ፍራክሽን ነምበር ስቶር አያደርግም። ለምሳሌ ልጠቅሱ ትችላላችሁ። ነገር ግን ይህ ከዶት በኋላ ያለውን ቁጥር እንደ ኬዝ ኦፍ ኢንቲጀር ነምበርስ አንደርስታንድ አደረገው። ለምሳሌ ኦንሊ ይችኛዋን ነምበር ብቻ ነው እንግዲህ ሊወስድልን ቱም ብቻ ነው የሚወስደው። ከዶት በኋላ ያለውን ቁጥር አንደርስታንድ አደረገው። ዘ ኬዝ ኦፍ ኢንቲጀር ነምበርስ ማለት ነው። ኢንቲጀር ዴታ ታይፕ በት እንደ ኬዝ ኦፍ ፍሎቲንግ ነምበር ሙሉን አንደርስታንድ ሊያደርግልን ይችላል ማለት ነው። ይሄ ነው ዲፈረንሳቸው ማለት ነው። ኦኬ ሶ እንግዲህ ፍሎትን በተለያየ አይነት ዲክላር ማድረግ ፍሎት ዋይ ኢኳልስ ቱ 9.225 ኦር ፍሎት ኤክስ ኢኳልስ ቱ 3.123 ፈልጋችሁ መንገድ ዲክላር ማድረግ ይቻላል ማለት ነው። ይሄ ነው እንግዲህ አራተኛው የዴታ ታይፕ አይነት ፍሮም ፕሮግራሚንግ ፐርስፔክቲቭ ማለት ነው። ኦኬ ሌላኛው ምንድነው? አልፋ ኒውሜሪክ ስትሪንግስ ዴታ ታይፕ ነው ደግሞ ስትሪንግ ዴታ ታይፕ የሚባለው ነው እንግዲህ። string data type or alphanumeric string is used to store combination of characters and numbers ማለት ነው።
Okay, so in the case of character, a single letter or the single value ነበር store የሚያደርግልን. But in the case of character or in the case of string, we can declare combination of characters ማለት ነው። ለምሳሌ ኢመርጂንግ የሚለው አሁን ኮምቢኔሽን ኦፍ ካራክተርስ ነው። እንግዲህ እሱን እንደ ምን ማድረግ ይቻላል? እንደ ስትሪንግ ዲክላር ማድረግ ይችላል። ሶ ስትሪንግ ዲፋይንድ አስ ስትሪንግ ይችን ነው እንግዲህ ስትሪንግ የምትለው በቀይ የተጻፈችዋን ነው ኮምፒውተሩ አንደርስታንድ የሚያደርግልን ማለት ነው። እንዴት ዲፋይን እናደርጋለን? ፎር ኤግዛምፕል ስትሪንግ ኤክስ ኢኳልስ ቱ አድሚን። ይቻውን አድሚን ምንድነች? ኮምቢኔሽን ኦፍ ካራክተር ነው ማለት በት ኢን ዘ ኬዝ ኦፍ ካራክተር ካልን ግን ይሄ አሁን ካራክተር ዲፋይን የምታደርጉት አንደርስታንድ አደረግም። ምክንያቱም ካር የሚለው ሲንግል ሌተር ነው ደግሞ ሲንግል ቫሊዩ ብቻ ናጠጣይም በት ይሄ ግን ኮምቢኔሽን ኦፍ ካራክተርስ ነው ማለት ነው። ስትሪንግ ዋይዝ ኢኳልስ ቱ ኢመርጂንግ። አሁን ኢመርጂንግ ያልነው ኮምቢኔሽን ኦፍ ካራክተርስ ነው ማለት ነው። ይሄ ስትሪንግ የሚባለው ዩዝድ ፎር ዲፋይኒንግ ኮምቢኔሽን ኦፍ ኮምቢኔሽን ኦፍ ካራክተሮችን ኮምቢኔሽን ዲፋይን ማድረግ ከፈለጋችሁ ለምሳሌ አሁን ስም የሰውን ስም ዲፋይን ብታደርገው በስትሪንግ ነው ብዙ ጊዜ ማለት ነው። በዛ መሰረት ዲፋይን ማድረግ ይቻላል ማለት ነው። ስትሪንግ ዴታ ታይፕ ይሄ የኮምቢኔሽን ኦፍ ካራክተር ዲፋይን ለማድረግ የሚጠቅመን የዴታ ታይፕ አይነት ነው ፍሮም ፕሮግራመር ፐርስፔክቲቭ ማለት ነው። በዚህ መንገድ ዲፋይን ማድረግ እንችላለን ማለት ነው። ስትሪንግ ኤክስ ኢኳልስ ቱ አለም፣ ስትሪንግ ዋይ ኢኳልስ ቱ ኢመርጂንግ፣ ስትሪንግ ዜድ ኢኳልስ ቱ ሲስኮር፣ ስትሪንግ የፈለጋችሁትን ነገር በዛ መሰረት ዲፋይን ማድረግ ይቻላል ማለት ነው። ዲስ ዶስ አር ኦል አባውት ዴታ ታይፕስ ፍሮም ዲ ፕሮግራመር ፐርስፔክቲቭ ማለት ነው። ኦኬ ሶ ደ ሰከንድ ዋን ዴታ ታይፕስ from a data analysis perspective sorry for this mistake. So data types from data analysis perspective ማለት ነው። So from data analysis perspective, data types has been categorized into three types ማለት ነው። So the first one structured data ነው። So structured data it is labeled ፎርም ኦፍ ዴታ ሌብልድ የሆነ ኦርጋናይዝድ የሆነ ዴታ ስትራክቸርድ ዴታ እንለዋለን ማለት ነው። ፍሮም ዲ ዴታ አናሊሲስ ፐርስፔክቲቭ ማለት ነው። ኦኬ ሶ ጀነራሊ ዲስ ስትራክቸርድ ዴታ has been defined represented by in the form of columns and rows ማለት ነው። ዳታቤዝ ማለት ለምሳሌ ዳታቤዝ ላይ የአንድ ኦርጋናይዜሽን ኤምፕሎይ ዳታቤዙ ላይ አሁን ፈርስት ኔም፣ ላስት ኔም፣ ኤጅ፣ ሳላሪ የሚባሉ ነገሮች በቴብል ፎርም የሚቀመጠው ዴታ እሱ ምን ይባላል ማለት ነው? ስትራክቸርድ ዴታ ደግሞ this structured data has been defined in the form of rows and columns. That means in the form of tables ማለት ነው። in the form of table define የሚደረግ ዴታ structured data ይባላል ማለት ነው። So database that holds tables in this form are called relational database. relational database ላይ ዲፋይን የሚደረጉ ዴታዎች structured data ማለት ነው። ሶ ይሄኛው ስትራክቸር ዴታ እነኛው ለምሳሌ የኤአይ ቴክኖሎጂዎች እንደ ማሽን ለርኒንግ፣ ዲፕ ለርኒንግ፣ ናቹራል ላንጉጅ ፕሮሰሲንግ እነዚህ አልጎሪዝሞችን ለመጠቀም ብዙ ጊዜ ይሄ ክላሲፊኬሽን የሆኑ ፕሮብለሞች ይሄ ስትራክቸር ዴታ ብዙ ጊዜ ይጠቅመናል ማለት ነው። ሶ ማትማቲካሊ ተርም ሪሌሽን ስፔሲፋይስ ዘ ፎርምድ ሴት ኦፍ ዴታ ሄልድ አስ ኤ ቴብል ማለት ነው። ቴብል ላይ ደግሞ ዲስክራይብ የሚደረጉ ኢንፎርሜሽኖች ስትራክቸርድ የሆኑ ዴታዎች ናቸው። ስትራክቸርድ ዴታ all rows in the table has the same set of columns, the same set of columns or the same set of rows ማለት ነው። so SQL structured query language programming language used for structured data. so ይሄ SQL የሚባለው mostly used for what structured data ማለት ነው። ዴታን structured ለማድረግ in the form of tables and rows የሚጠቅመን የስትራክቸር ኪውሪ ላንጉጅ ነው ማለት ነው። ይሄ ላንጉጅ ዳታዎችን ስትራክቸር ለማድረግ የሚጠቅመን እንግዲህ ኮምፒውተር ሳይንስ የምትማረው ደግሞ የኮምፒውተር ሳይንስ ፕሮፌሽናሎች ይሄን አዲሳችሁ አይሆንም ብዬ ተስፋ አደርጋለሁ ማለት ነው። በዚህ ፎርም አሁን እንግዲህ ዲስክራይብ የሚደረግ ዴታ ነው። እንግዲህ ስትራክቸር ዴታ ነበር። ለምሳሌ የሰሪያል ነምበር አለ 1 ዲፓርትመንት አይቲ ሜል ስታፍ 20 ፊሜል ስታፍ 10 ሲኤስ ዲፓርትመንት ላይ 30 ሜል ስታፍ 40 ፊሜል ስታፍ ኤንድ አይኤስ ላይ 40 ሜል ስታፍ ኤንድ 15 ፊሜል ስታፍ። ሶ በዚህ መንገድ ዲስክራይብ የሚደረግ ዴታ ነው እንግዲህ ስትራክቸር ዴታ ብለን የምንጠራው ማለት ነው። ኦኬ
ሶ the second one ነው unstructured data ነው። unstructured data ማለት ይሄ it's not labeled data labeled ያልሆነ ዴታ ማለት ነው። labeled ያልሆነ ዴታ ምን ብለን እንጠራዋለን? unstructured data ማለት ነው። so it is an labeled form of data that can be collected from different data sources ማለት ከተለያየ ዴታ ሶርስ ከሶሻል ሚዲያ ሊሆን ይችላል፣ ከኦርጋናይዜሽን ሊሆን ይችላል፣ በሴንሰር ዳታዎችን ኮሌክት የምናደርጋቸው እነኚህ አንስትራክቸርድ የሆኑ ዴታዎች ናቸው ማለት ነው። so information that either does not organized in predefined manner ደግሞ ኦርጋናይዝድ ያልሆነ ዴታ አንስትራክቸርድ ዴታ ብለን እንጠራዋለን ማለት ነው። nowadays 80% of data is unstructured data ማለት ነው። ከ100% 80%ቱ የትኛውም ዴታ ሶርስ ላይ ኤክስትራክት የሚደረግ ዴታ አንስትራክቸርድ የሆነ ዴታ ነው። 20% ነው ስትራክቸርድ ዴታ የሚባለው። 20% of data it is unstructured data, 80% of data has been unstructured data ነው። እንግዲህ ብዙ የሳይንቲፊክ የሆኑ መረጃዎች እንደሚያመለክቱ ከሆነ 80% ዴታ አንስትራክቸርድ ነው፣ 20% ደግሞ ስትራክቸርድ ዴታ ነው ተብሎ ነው የሚታመነው። ይሄ አንስትራክቸርድ ዴታ የምንላቸው ቴክስቹዋል ዴታ ለምሳሌ ፒዲኤፍ፣ ወርድ ፋይልስ፣ ፒፒቲ ፋይልስ እነኚህ አንስትራክቸርድ ዴታዎች ናቸው። ኢሜጅ ፋይልስ፣ ፎቶ ፋይልስ፣ ቪዲዮ ፋይልስ፣ አውዲዮ ፋይልስ እነኚህ አንስትራክቸርድ የሆኑ ዴታዎች ናቸው። ሞባይሎቻችን ላይ አውዲዮ ፋይሎች አሉ፣ ቪዲዮ ፋይሎች አሉ፣ ኢሜጆች አሉ፣ ወይ ደግሞ ፎቶዎች፣ ቴክስት ፋይልስ ለምሳሌ ፒዲኤፍ፣ ወርድ ፋይልስ፣ ፒፒቲስ እነኚህ አንስትራክቸርድ ዴታ ይባላሉ ማለት ነው። እነሱን ስትራክቸር ለማድረግ ሌላ አልጎሪዝም ደግሞ ሌላ ቴክኒክ ይጠይቃል ማለት ነው። ይሄ ነው እንግዲህ ብዙ ጊዜ ከቲዩተር ስፔሻሊ ከቲዩተር ኤክስትራክት የሚደረጉ ዴታዎች አንስትራክቸርድ የሆኑ ዴታዎች ናቸው። ከቲዩተር ከሶሻል ሚዲያ ቲዩተር፣ ፌስቡክ ኤክስትራክት የምናደርጋቸው ለተለያየ ሪሰርች ስንሰራ ኤክስትራክት የምናደርጋቸው ዴታዎች አንስትራክቸርድ የሆኑ ዴታዎች ናቸው ማለት ነው። በት አንስትራክቸርድን ዴታ ወደ ስትራክቸርድ መቀየር ይቻላል በተለያየ ቴክኒክ ማለት ነው። ኦኬ ሶ ሌላኛውና ሶስተኛው ሰሚ ስትራክቸርድ ዴታ ነው። እንግዲህ ሰሚ ስትራክቸርድ ዴታ የምንለው it is a combination of structured data and unstructured data ማለት የስትራክቸርድ እና የአንስትራክቸርድ ዴታ ነው። ሶ አንስትራክቸርድ ዴታ የምንላቸው እንደ ጄሰን ፋይልስ፣ ኤግዜሜል ፋይልስ፣ ሴንሰር ዴታ እነኚህ አንስትራክቸርድ የሆኑ ዴታዎች ናቸው ማለት። some parts of the data has been structured and some parts of data has been unstructured data ማለት so the combination of those two things so we can call it semi structured data ማለት ነው። so these kinds of data is a bit difficult to identify because it is a collection of structured and unstructured ብዙ ጊዜ ይሄ ትንሽ አስቸጋሪ ነው የሚባለው ምክንያቱም የሁለቱም ኮምቢኔሽን ስለሆነ አይደንቲፋይ ለማድረግ which one is structured and which one is unstructured ብለን ፊገር አውት ለማድረግ ፕሮብለሙን ትንሽ ከበድ ይላል ከሌሎቹ አንጻር ተብሎ ነው የሚታመነው። እንግዲህ ሰው እነኚህ ኤግዜሜል ዴታዎች፣ ጄሰን ፋይሎች ወይ ደግሞ ሴንሰር ዴታዎች እነኚህ የሰሚ ስትራክቸርድ ዴታ ተብለው ዲፋይን ተደርገዋል ማለት ነው። ኦኬ ሶ እነኚህ ናቸው እንግዲህ ፍሮም ዴታ አናላይሲስ ፐርስፔክቲቭ ማለት ነው። ሶ ሌላኛው እና የመጨረሻው ሜታ ዴታ የሚባለው ነው። እንግዲህ ስለ ሜታ ዴታ ማለት ዴታ አባውት ዴታስ ማለት ነው። ሜታ ዴታ አባውት ዴታ አንድ ዴታ አለን ሶ ስለዛ ዴታ ሌላ ዴታ መሰብሰብ ማለት ነው። እንግዲህ አስቡት we have one data so we have to collect informations or data about that data ማለት ነው። ስላለን ዴታ አንድ ዴታ አለን ሞባይላችን ላይ ለምሳሌ ፎቶ አለ ሞባይላችን ላይ ፎቶ አለን ሶ ስለዛ ሞባይል ሌላ ነገር እንፈልጋለን ሌላ ኤቪደንስ ሌላ ኢንፎርሜሽን እንፈልጋለን ማለት ነው። ሶ ፎር ኤግዛምፕል አንድ ፎቶ አነሳችሁ እንበል ያ ፎቶ ዴታ ነው አንስትራክቸርድ የሆነ ዴታ ነው። ነገር ግን ስለዛ ዴታ ደግሞ ሌላ ዴታ ትፈልጋላችሁ። ለምሳሌ ያ ፎቶ መቼ ተነሳ፣ የት ነው የተነሳ ነው፣ ሎኬሽኑ የት ነው ብለን ስለዛ ዴታ ብዙ ሌላ ዴታ እንፈልጋለን ማለት ነው። ዴታ አባውት ዴታ ኢዝ ኮልድ ሜታ ዴታ ማለት ነው። ሶ ዴታ አላችሁ ስለዛ ዴታ ሌላ ዴታ መሰብሰብ ወይ ደግሞ ኢንፎርሜሽን ጋዘር ማድረግ ምን ይባላል ማለት ነው? ሜታ ዴታ ይባላል ማለት ነው። ሶ ዲስ ኢዝ ኦል አባውት ዴታ ታይፕስ ኤንድ ሪፕሬዘንቴሽንስ ማለት ነው። ኦኬ ሶ ለዛሬ ያለን ይህ ነው። እንግዲህ ቪዲዮውን ከወደዳችሁት ሳብስክራይብ፣ ላይክ፣ ሼር አድርጉት። ኔክስት በሌላ ቪዲዮ እንገናኛለን። እስከዛው በሰላም ቆዩልኝ። ባይ ባይ።